ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? እንደምን ቆያችሁ ጓደኞቼ? ዛሬም ይሄው በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ምናየው የፓስቲ ነው የሚሆነው። ፓስቲ በኔ ቤት አሰራር እንዴት እንደሆነ አብረን እናያለን ማለት ነው። አሁን ወደ አሰራሩ ወስዳችኋለሁ። ኦኬ፣ በመጀመሪያ እርሾውን እንደዚህ አዘጋጅቻለሁ። በጣም ይቅርታ ረስቼው አገናኘሁት ማለት ነው። አንድ ሾርባ ማንኪያ ነው የተጠቀምኩት እርሾ ማለት ነው። እና እንደዚህ አገናኝቼዋለሁ ማለት ነው ከውሃ ጋር። አንድ የሻይ ማንኪያ ጥቁር አዝሙድ የተፈጨ ነው፣ ግማሽ የሻይ ማንኪያ ቤኪንግ ፓውደር። በጣም መጠንቀቅ አለባችሁ፣ ቤኪንግ ፓውደር ስትጠቀሙ በጣም ለጤናችሁ በጣም በጣም መጥፎ ነው። መጥፎ ከመጥፎ መጥፎ ማለት ድርቀት በጣም ነው የሚያስይዘው፣ በጣም በጣም እና በጣም መጠንቀቅ አለባችሁ። ሁሌ መጠቀም የለባችሁም ሁሉም ነገር ላይ ማለት ቤክ ስታደርጉ ማለት ነው። ግማሽ ሻይ ማንኪያ ቫኒላ፣ በጣም ትንሽ ጨው፣ ስኳር ሁለት ሻይ ማንኪያ። ቀጥዬ የማደርገው ዱቄቱን ነው ማለት ነው። ይሄ ኦል ፐርፐዝ ነው፣ ይሄ ሁለት ኩባያ ነው። ከዛ ቀጥዬ እኔ የምጠቀመው አልመንድ ዱቄት ነው ማለት ነው። አንድ ኩባያ እኩል እናደርገዋለን ማለት ነው። ሁለት ኩባያ። አልመንድ ዱቄት ማለት ማታውቁ፣ አልመንድ ዱቄት ማለት ይሄኛው ነው። መግዛት ከፈለጋችሁ ከስር ዲስክሪፕሽን ስራ አስቀምጥላችኋለሁ። መግዛት ከፈለጋችሁ ይሄን ይመስላል። በጣም ለጤና ጥሩ ነው። በጣም በጣም ይሄን ኦል ፐርፐስ ከምትጠቀሙ ይሄን ገዝታችሁ ብትጠቀሙ ጥሩ ነው። ዋጋውም ይሄን ያህል ውድ የሚባል አይደለም፣ በጣም ሪዘነብል ነው። የመጨረሻው ማረገው ይሄ የተፈጨ አረንጓዴ ሽንኩርት ነው ማለት ነው፣ ወይንም ደግሞ ባሮ ሽንኩርት የሚባለው። ብዙውን ጊዜ ባሮ ሽንኩርት የሚጠቀሙት ኤዥያኖች ናቸው። ኤዥያኖች ጋር የታወቀ ነው፣ ሁሉም ነገር ላይ ነው የሚጠቀሙት። ከዛ ያው ማብኳን ነው ማለት ነው። ውሃችንን እየጨመርን ትንሽ ውሃችን በጣም ቀዝቃዛ መሆን የለበትም፣ ትንሽ ለብ ያለ ቢሆን ይመረጣል። ያው እንደዚህ ካቦካን በኋላ በጣም መቅጠን የለበትም፣ መካከለኛ ቢሆን ይመረጣል። ምክንያቱም በጣም ከደረቀባችሁ ፓስቲውም ያው ፓስቲውም ስትሰሩት ሊደርቅባችሁ ስለሚችል ትንሽ ይኸው እንደዚህ ላላ አርኩት ማለት ነው። ሊጡን እንደዛ ሲሆን ፓስቲውም የሆነ ውስጡ የሆነ ልስልስ ያለ ነው እና ክፍት ክፍት የሆነ ነው የሚሆነው። በጣም የተጠቀጠቀ የተደመደመ አይሆንም ማለት ነው። እንደዛ ማድረግ ትችላላችሁ ማለት ነው። እና አሁን ይሄንን ከሰላሳ እስከ አንድ ሰዓት አቆይተን መጥበስ እንጀምራለን ማለት ነው። አሁን ሞቅ ያለ ቦታ ላይ አስቀምጠዋለሁ ማለት ነው። ማለት ምድጃ ዳር ያው ስትሰሩ ከኋላችሁ እሱ ጥሩ ነው፣ በአንድ ያነሳዋል ማለት ነው። ካውስ ሊጥ አሁን ደርሷል እና እዚህ ጋር እያድበለበልኩት ያው እያድበለበልኩ እየቆረጥኩኝ እንደምፈልገው ሳይዝ ፈላ ዘይት ውስጥ ጨምረዋለሁ። ከዛ በኋላ እኔ የማደርገው ከፈለጋችሁ ማለት ነው ቅርጽ ጀስት ቅርጽ ለማውጣት ነው። ዝም ብለን የአበባ ቅርጽ እንደዚህ ማውጣት እንችላለን ማለት ነው። በጣም ስለነፋ እቺ ትንሿ ራሱ ያው ዘይት ውስጥ ነፉት፣ በጣም ትልቅ ሳይዝ ሆኖ ነው የሚወጣው።
እና አንድ ነገር ለነግራችሁን ፈልጋው ግዴታ በአልመንድ ዱቄት መስራት የለባችሁም። እኔ ቤት ውስጥ ስለመጠቀመው ነው እንጂ እሱን እናንተ ኦል ፐርፐስ ብቻ መስራት ትችላላችሁ ማለት ነው። ኦኬ አሁን የሰራውትን ቀጥታ ዘይት ውስጥ እንጨምራለን ማለት ነው። ዘይቱን ኦሬዲ ስለጣፍኩት ሞቋል። እንደምታዩት በጣም የሚያምር ከለር ነው የያዘው። ሽታውም በጣም ደስ ይላል። ኢናማ ነው። ይሄው እንደምታዩት ቆንጆ ኬክ የመሰለ ፓስቲ ሰርቻለሁ ማለት ነው። ያው በጣም ቀላል ነው። እንዳያችሁት የሰራሁት ከአልመድና ከኦል ፐርፐስ ዱቄት ነው ማለት ነው። ያው በጣም ነው የሚያምረው። ሽታውም ደስ ይላል። ካልወደዳችሁት እናንተ ነጭ ሽንኩርቱን መዝለል ትችላላችሁ። እሱን ብላችሁ እናንተ ጥቁር አዝሙድ ብቻ በመጨመር መስራት ትችላላችሁ። እሱንም ካልፈለጋችሁ መተው ትችላላችሁ ማለት ነው። እና ሞክሩት በአልመንድ ዱቄት በጣም ጥሩ ነው። እነቴ ነው ምላችሁ። ኬክ ነው በቃ ባንዴ ክርሽም ክርሽም ምን የሚፈርክስ ነገር ነው የሚለው እና በጣም ነው የምትወዱት። እንደዛያችሁ ዝብር ነገር ነው የሚለው፣ ደስ የሚል ነገር ነው የሚለው። ኬክ ነው በቃ ኬክ ምንም አትገልጹትም። አንዴ መብላት ራሱ ካቆማ ከጀመራችሁ ምንም አታቆሙ ማለት በጣም ስለሚጣፍጥ ማለት ነው። እና ሞክሩት በአልመንድ ዱቄት እና ኦል ፐርፐስ። እሱ ከሌላችሁ ደግሞ ግዴታ በሱ ብቻ መስራት የለባችሁም፣ በኦል ፐርፐስ ብቻ መስራት ትችላላችሁ ማለት ነው። እና በጣም ነው የሚጣፍጠው። ያው ለጤናችሁም ተስማሚ ነው። ደስ የሚል ክፍትፍት ያለ ነው ውስጡ ራሱ የምታየው። እና ህጻናት ብዙውን ጊዜ ደስ ይላቸዋል እንደዚህ አድርጋችሁ ስትሰሩላቸው። ብዙውን ጊዜ ያው አትራክት የሚያደርጋቸው እነሱ ለየት ያለ ቅርጽ ሲያዩ ነው። እና እንደዚህ በአበባ መልክ ምናምን እየሰራን መስጠት እንችላለን ማለት ነው። እና አንዳንዴ ደግሞ ይሄ እንደ ስናክም መጠቀም እንችላለን ማለት ነው። እኔ ይሄ ጥሩ አማራጭ ነው ብዬ ስላሰብኩት ነው ይዤላቸው የመጣሁት። እና ይሄን እኔ ቤት ውስጥ የምሰራው ነው ይዤላችሁ የመጣሁት ማለት ነው። ጥሩ መስሎ ስለተሰማኝ እናንተም ትሞክሩታላችሁ ብዬ ተስፋ አረጋለሁ። እና ይህን ቪዲዮ ከወደዳችሁት ላይክ እና ሼር ማድረጋችሁን አትርሱ። አዲስ የሆናችሁ ደግሞ ግቡና ያው ሰብስክራይብ አድርጉ፣ አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ ማለት ነው። በተረፈ ሻያችሁን አፍሉና ሻያችሁ ጋር መጎንጨት ትችላላችሁ ማለት ነው። Wow.
በነገስ ቪዲዮ እስከምንገናኝ ድረስ ደና ሁኑ። ሁላችሁንም ወዳችኋለሁ። ቻው። It's nice. Cinderella's nice. Wonder soft like that. Come on. Yeah. Come on.